የኤሌክትሪክ ኃይል ማመንጫ ግድቦችን ይገነባል። ለማህበራዊ ኢኮኖሚ እድገት ወሳኝ ሚና የሚጫወተውን የኤሌክትሪክ ኃይል ለሀገር ውስጥና ለውጭ ሀገራት እንደያቅማቸውና ፍላጎታቸውም ያቀርባል። አዳጊው የኢትዮጵያ ኤሌክትሪክ ኃይል ከሀገር ውስጥ ለኢትዮጵያ ኤሌክትሪክ አገልግሎት በጅምላ የሚያቀርበው ተቋሙ ለፋብሪካዎችና ለጎረቤት ሀገራትም የማቅረብ ሂደቱን ከጊዜ ወደ ጊዜ እያጠናከረ መጥቷል። ያ በጅምላ እንሸጣለን ለኢትዮጵያ ኤሌክትሪክ አገልግሎት። አገልግሎት ደግሞ በቸርቻሮ ለህዝቡና ለሌሎች ተቋሞች ያቀርባል። ከዛ በተጨማሪ ደግሞ ትልልቅ ኢንዱስትሪዎች አሉ። ለነዚህ ኢንዱስትሪዎች የራሳቸው ታሪፍ አላቸው። እኛ ለነዚህ እናቀርብላቸዋለን። ኤሌክትሪክ ኃይል ማለት ነው። ኢትዮጵያ ኤሌክትሪክ ኃይል ከሶስት ምንጮች በዋናነት ሜጋ ምንጭ ብለን ከምንላቸው ከራሱ ገቢ፣ ከሀገር ውስጥ ከሚያገኘው ብድርና ከውጭ ከሚያገኘው ብድርና ድጋፍ በመነሳት ስራዎችን የሚሰራና የፋይናንስ እንቅስቃሴዎቹን በዚህ ላይ ቤዝ ያደረጉ ናቸው። ወጪ ቆጣቢ ስልትን ይተገብራል። በምትኩ ገቢን ማሳደግ የሚያስችሉ የገቢ አማራጮችን በማጥናት በመተግበር ላይ ይገኛል። ከ2006 ዓ.ም ተመረተ በፊት የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት አንድ ላይ ነበር። 2006 ላይ ነው እንግዲህ በሁለቱ ተቋማት ለየብቻ ራሳቸውን ችለው የወጡት። በሚኒስትሮች ምክር ቤት ደንብ ቁጥር 381 ህዝባር 2008 ዓ.ም እንደ አዲስ ስልጣንና ተግባር ይዞ ነው የተቋቋመው የኢትዮጵያ ኤሌክትሪክ ኃይል። ከዛ በኋላ ገቢውን ከፍ የሚያደርጉ የተለያዩ አሰራሮችን ሲተገብር ቆይቷል። ሀገራት ከሚያቀርበው ኃይል ከፍተኛ የውጭ ምንዛሬ በማስገኘት ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል የፋይናንስ አቅሙን ከዓመት ወደ ዓመትም እያሳደገ መጥቷል። የፋይበር ኦፕቲክስ ኪራይ፣ የማማከርና ሌሎች አማራጮች የተቋሙ ገቢ እንዲያድግ የየራሳቸውን አስተዋጽኦ እያበረከቱም መጥተዋል። የውጭ ኩባንያዎች በፎሪን ዳይሬክት ኢንቨስትመንት ላይም በሌሎች ጉዳዮች ሰብስቴሽንም ትራንስሚሽን በሚገነቡበት ሰዓት እኛ የማማከር አገልግሎት እንሰጣለን ማለት ነው። ስለዚህ በዚህም የሚገኝ ገቢ አለ ማለት ነው። የኮንስትራክሽን ስራዎችን መስራት እንችላለን። ምናልባትም እንግዲህ ወደፊት ጎረቤት ሀገሮችን መስራት የምንችልበት ሁኔታ ይኖራል ብለን ተስፋ እናደርጋለን። አሁን ግን ተወዳዳሪ የሆነ የኮንስትራክሽን ስራ ይሰራል። ማንኛውም ዓለም አቀፍ ጨረታ በኢትዮጵያ ውስጥ በሚገነባ ግንባታ ላይ የእኛ ኩባንያ ተወዳድሮ ተጫርቶ አሸንፎ መገንባት ይችላል፣ ለግለሰቦች ማለት ነው። ስለዚህ በዚህም የምናገኘው ገቢ አለ ማለት ነው። ያልተዳረሱ የኤሌክትሪክ ያለባቸውን ቦታዎች ኦልሬዲ የጥናት በማየት ማለት ነው ከትራንስሽን ኦፕሬሽን ጋር በመናገር የተለያዩ ስራዎች እየተሰሩ ነው እና በቀጣይ ከኢነርጂ ባሻገር የፋይበር ኦፕቲካል ፋይበር እንትኖችንም ከተለያዩ የካምፓኒዎች ጋር ከቴሌኮም ካምፓኒዎች ጋር እንደ ሳፋሪኮም፣ እንደ ዌብ ስፕሪክስ እና ቴሌኮም ራሱን ችሎ ማለት ነው ከነሱ ጋር ያለውን የፋይበር ሽያጭ የሊዝ የክራይ ሽያጭ እያካሄድን ነው። ቴሌኮም ኩባንያዎች ወደ ሀገራችን እየገቡ እንደሆነ ያው እናንተም ታውቃላችሁ። ከነዚህ ውስጥ ሳፋሪኮም አለ፣ ዌብ ስፕሪክስ የሚባልም አለ። ሌላ ከኢትዮ ቴሌኮም ቴሌኮሙኒኬሽን በተጨማሪ ሌሎች በቴሌኮም ዘርፍ ላይ ያሉ ተቋሞች መምጣታቸው ለእኛ የኦፕቲካል ፋይበር አለ የኦፕጂደብሊው ኔትወርክ አብሮ የእኛ መሰረተ ልማት ይህንን ሰርቪስ ስለሚሰጥ ኢትዮ ቴሌኮም ጋር ከዚህ ቀደም እየተዋዋል እንደምንሸጥ ይታወቃል። ሆኖም ግን አሁን እነዚህ ተወዳዳሪ ተቋሞች መምጣታቸው እኛ ተጨማሪ ይህንን የኦፒጂደብሊው ኔትወርክ የምናቀርብላቸው ተቋሞች በመኖራቸው ምክንያት ኢትዮ ቴሌኮም ጋር ያለንን መብታችን የማስጠበቅ እድል ይሰጠናል። ተጨማሪ የተሻለ ገቢም እንዲኖረን ተወዳዳሪ ዋጋም እንድናገኝ ያደርገናል፣ አስችሎናል። ስለዚህ ከነዚህ ሳፋሪኮም እና ዌብ ስፕሪክስ የሚባሉ የቴሌኮም ኦፕሬተሮች ጋር ውል ፈጽመን እየሸጥን ነው ማለት ነው። ገንዘብ እያገኘ ነው፣ የሊዝ ነው አክቹዋሊ ከኪራይ ነው የሚገኘው ይሄ ገቢ ማለት ነው። ፕሮጀክቶች በብዛት ስላሉ ከፕሮጀክቶች የሚተራርፉ በርካታ ነገሮች አሉ። እነዚህም ብሎ ዝም ብሎ የሚጣሉ ስለዚህ ወደ ገንዘብ እንቀይራ በሚሊየን የሚቆጠር ብር የምናገኝበት ነው። ምናልባትም የዚህ ከስክራፕ የምናገኘው ከተለያዩ ነገሮች የምናገኘው ገቢ ምናልባትም ለአንዳንድ ተቋም የአንድ ዓመት በጀት ሊሆኑ የሚችሉ ደረጃ ገቢ የምናገኝበት ሁኔታ አለ። ስለዚህ ገቢውን በማሳደግ ደረጃ እና ለታለመለት ዓላማ የሚውል ገንዘብ እንድናገኝ በሁሉም አቅጣጫ ገቢያችን የማስፋት ገቢያችን የማሳደግ ስራዎች እየሰራ ነው የምንገኝ። የኃይል ሽያጭ ገቢውን ለማሳደግ ባከናወናቸው ተግባራትም
በ2008 ዓመተ ምህረት 2.9 ቢሊዮን ብር የነበረው የኃይል ሽያጭ በተጠናቀቀው በጀት ዓመት ከ20 ቢሊዮን ብር በላይ እንዲሻገር አስችሎታል። የመደበኛ ወጪውን እንኳን ሊሸፍን የማይችልበት አንዳንድ ጊዜ ጥረት የሚያጋጥምበት ሁኔታ ነበር። ስለዚህ ከ2006 ጀምሮ እያደገ መጥቶ አሁን ተቋሙ እስከ 27 ቢሊዮን ብር ድረስ ሽያጭ ገቢ የሚያገኝበት በየጊዜው እያደገ ይመጣ እድገት አለ። ተሽጦ የተሰበሰበውን ገቢ ስንመለከት በ2008 አጠቃላይ ገቢው 2.9 ቢሊዮን ብር በላይ ነበር። 2015 ደግሞ በተጠናቀቀው በጀት ዓመት ማለት ነው አጠቃላይ የተቋሙ ከኃይል ሽያጭ እንደም ደግሞ ከተለያዩ ገቢ አማራጮች ያገኘው የገቢ መጠን 21.05 ቢሊዮን ብር በላይ ነው። እስኪ አጠቃላይ የተቋሙ ዓመታዊ ገቢ ከ2008 እስከ 2015 ምን ይመስላል የሚለውን ደግሞ ጠቅለል ባለ መልኩ በግራፍ እንመልከት። እዚህ ላይ የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ገቢ በየዓመቱ እያደገ መምጣቱን ያሳያል። 2008 ላይ 2.9 ቢሊዮን ብር ነበር። 2009 ላይ 4 ቢሊዮን፣ ከዛ 5 ቢሊዮን፣ 6 እያለ ቀጥሏል። በየዓመቱ በተለይ ገቢ አቅሙን እያሳደገ መምጣቱን እዚህ ላይ እንመለከታለን። 2015 ላይ ደግሞ ከ21 ቢሊዮን ብር በላይ ገቢ ሰብስቧል ማለት ነው። ይሄ ደግሞ ያልተሰበሰበ ገቢም አለ። ሌላ ያልተሰበሰበ ገቢ ይኖራል ማለት ነው። ያ ደግሞ ሲሰበሰብ ለሚቀጥለው በጀት ዓመት ስራ ላይ የምናውለው ከዶላር ጋር ተያይዞ የሚፈጠረው እነሱም ጋር አንዳንድ ጊዜ የሚያነሱት ነገሮች ቢኖሩም የመክፈል ሂደቱ በጥሩ ሁኔታ እየሄደ ያለበት ሁኔታ ነው ያለው። በጅቡቲም በተመሳሳይ ሁኔታ ትንሽ የመዘገየት ነገር ያለው ሱዳን ላይ ያሉ ኃይል ሽያጫችን ነው። ስለዚህ እሱንም ደግሞ ለመሰብሰብ በመንግስት በኩል ትኩረት ተሰጥቶ የሚመለከታቸው አካላቶች እየሰሩ ነው። በእነሱም በኩል ለመክፈል ዝግጅት መሆናቸውን አሁን ካለችበት ሀገራዊቱ ሁኔታ በፊት ስምምነታቸውን እንትን ብለዋል። ከእነሱም የምንሰበስበው ሁኔታ በቀጣይ ቀሪዎቹን ገንዘብ ሰብስበን ወደ ስራ የምናውልበት ሁኔታ ይኖራል ማለት ነው። የተቋሙ ብድር ለካፒታል ያለው ንጻሬ ወይም ደግሞ ሬሾ ከ99% በላይ ብድር ነው። ከ1% ያነሰው ደግሞ የተቋሙ ካፒታል ነበር። ይሄ ማለት እንብለን እንደ አንድ ነጻ የግል ተቋም እናስበውና ይሸጥና ብድሩን ይመልስ ቢባል ምናልባት ከ2-3% ያልበለጠ ነው መመለስ ይችል የነበረው ማለት ነው፣ በወቅቱ በቡክ ቫልዩ ሲኬድ። ስለዚህ የዴት ሪስትራክቸሪንግ ከመንግስት ጋር በመነጋገር ሌላኛው መንግስት የተወሰኑ ብድሮችን እንዲወስድ እና የፋይናንስ ቁመናው ጤነኛ እንዲሆን የተሰራ የሪፎርም ስራ ነው። በዚህም ትልቅ ለውጥ መጥቷል። ኤፊሽንትሊ የተሸጠውን የመሰብሰብ የተመረተውን የመሸጥ እዚህ ላይ ጥረት የተደረገ ነው፣ እየሰራን ያለ ነው። ያው የኃይል ልማቱን አገሪቱ ሰፊ ናት፣ አሁንም ተጨማሪ የኃይል ልማት ይኖራል። ያንን ደግሞ የማዳረስ ወደ ህዝቡ ተደራሽነቱን የማረጋገጥ ስራዎች ይሰራሉ። በመሸጥ ደረጃ ግን ከ90% በላይ ያሰብነውን እያሳካን ነው፣ ከአመት ዓመት እየመጣ ያለ ነው። በኃይል ዘርፍም ሌሎች ተጨማሪ ገቢዎችም ተቋሙን የሚያጠናክሩ ገቢዎችም በሱ መልኩ ነው እየሰራ ያለ ነው። ከግማሽ በላይ የሚሆነው ህብረተሰባችን በጨለማ ውስጥ ነው ያለው። ይህን ህብረተሰብ ማዳረስ አለብን። ስለዚህ የውስጥ ገቢያ ላይ መስራት ነው እሱ። አንድ ትልቅ ረቨኑ ጀኔት የሚያደርግልን ስትሪም ነው የሚሆነው። ቅድም እንዳልኩት ኢመርጂንግ የሆኑ ቴክኖሎጂዎች አሉ እዚህ፣ ዳታ ማይኒንግ፣ ከስተመር የኤሌክትሪክ ቬይክሎች አሉ። ኢንዱስትሪው ባይ ኢትሰልፍ ኃይል ይፈልጋል። ስለዚህ እነዚህ ላይም በስፋት እየሰራ ያለበት ሁኔታ ነው ያለው። ለምሳሌ ከዳታ ማይኒንግ ከስተመር እዚሁ ሰርቭ እያደረግናቸው በቀጣይ ዓመታት ውስጥ እስከ 80 ሚሊዮን ዩኤስዲ ርን የምናደርግበት ሁኔታ ነው የሚኖረው ማለት ነው። በተለይ ከስድስት ዓመታት ወዲህ በተሰራው ጠንካራ ስራ ወጪዎች ለታለመላቸው ዓላማ እንዲውሉና ትርፋማ እንዲሆን አስችሎታል። በተለይ የተቋሙን የፋይናንስ ቁመና ለማሻሻል ደግሞ በዋናነት ሪፎርሙ ትኩረት አድርጎ የሰራባቸው ፕሮጀክቶችን በወቅቱ ማጠናቀቅ፣ ወጪን መቀነስ፣ የብድር ማሻሻያ ማድረግ እንዲሁም ገቢን ማሳደግ የሚያስችሉ የተለያዩ ስራዎችን መተግበር፣ ተደራሽነትን ማስፋት ለጎረቤት ሀገራትና ለሀገር ውስጥ ማለት ነው፣ እንዲሁም ደግሞ የዋጋ ማስተካከያ ማድረግ የሚሉ የሪፎርሙ ዋና ዋና ተግባራት ናቸው ወይም አካል ናቸው። እነዚህ መተግበራቸው የፋይናንስ ቁመናውን እንዲያሻሽል ካስቻሉት ደግሞ መካከል ናቸው።
ሪፖርታችሁ ጤነኛ አይደለም የሚል ይቀርብ ነበርና ስለዚህ መንግስት ከመሰረቱ ጀምሮ እንደዚህ አይነት ተቋማቶች ሪፖርቲንጋቸውን ጤነኛ እንዲሆን ባለም ላይ ተቀባይነት ያለው እንዲሆን የመንግስትም ፍላጎትም ዳይሬክሽን ነበርና ይሄም በሪፎርም ተሰርቶበት የተተገበረ ነው። አንድ ፕሮጀክት የታለመለት በታለመለት ጊዜ በታለመለት ወጪ ከተጠናቀቀ ነው ወጪ ከመሰ ፕሮጀክቱ እድሜው የሚራዘም ከሆነ ወይም ደግሞ በተለያየ ምክንያት ድንገት የሚሆን ከሆነ ወጪ አለ። ስለዚህ እዚህ አካባቢ ፕሮጀክቱ ወደፊት የሚሊዝ የሚችለው የአሴቱ ምጣኔ ከፍ እንዲል ያድርገ ይችላል። ስለዚህ የሚተከክለኛ ማርኬት ቫልዩ እንዲይዝ ተቋሙ ፕሮጀክቶችን በጊዜ ለመጨረስ ትኩረት ሰጥቶ እየሰራ ነው ያለውና የሚቀሩ ነገሮች በርካታ ነገሮች ይኖራሉ። ግን እዚህ ጋር አሁን ወጪ ከመሳ ስትራቴጂያችንን በዚህ ላይ ፎከስ አድርገን እየሰራ ነው ያለው። ጥገና ላይ ወጪን የሚጠይቅ እንደመሆኑ መጠን ወጪን በቀነሰ መንገድ በራስ ባለሙያ የሚደረግ ጥረት ምንድን ነው የሚያስለሱስ? እስካሁን ድረስ የኛ የትራንስሽን ላይን ጥገና በራሳችን ስራችን ነው የሚሰራው። ምንጊዜም የኛ ሰራተኞች አይደለም የትራንስሽን ጥገና ትራንስሽን ላይን መስራት ይችላሉ። ኦልሬዲ መገንባትም ይችላሉ መጠገንም ይችላሉ። ስለዚህ ያው በደሞዝ ነው የሚሰራው በካምፓኒው ማስቀመጠው ስኬል መሰረት ማለት ነው። አሁን በዚህኛው በጀት አመት ራሱ ብናየው 95%ን ለካፒታል በጀት ነው ያደረግነው 5% ብቻ ነው ለኦፕሬቲንግ በጀት። አንድኛው ወጪ ቁጠባችን የሚለካው እዚህ ጋር ነው። ለምን አሴት ለወደፊቱ ኢኮኖሚክ ፊውቸር ኢኮኖሚክ ቫልዩ ለሚያመጣ ነገር ነው በጀቱን እየዋለ ያለው። ስለዚህ 95%ቱ ወደፊት ለተቋሙ ሀብት የሚፈጥርለትና ገቢ የሚያመጣ አሴት ሆኖ የሚቆይለት ኮንሱም የሚያደርገው የሚጠቀምበት ነገር ሳይሆን ወደፊት ሀብት ጀነሬት የሚያደርግለት ስራ ላይ የሚውል በጀት ነው። ስለዚህ የመጀመሪያው ከበጀት አያያዝ ጀምሮ በቁጠባ ኦፕሬቲንግ በጀት ላይ በቁጠባ የምንዝበት አካሄድ ነው ያለው። ለምሳሌ አርገም ስኑ ባህር ዳር ወልዲያ የትራንስሚሽን ላይን በብድር ይሰራል ብለን ነው ስራውን የጀመረው። ነገር ግን ይሄንን ፕሮጀክት እኛ ብድሩ ስለዘገየ ወይም ደግሞ ብድሩ ስላልተለቀቀ መቆም የለበትም። ስለዚህ ቅድም ካልኩ የፋይናንስ ሶርሳችን ከራሳችን አሁን መጀመሪያ አካባቢ ላይ ኦፕሬቲንግ በጀት ከራሳችን ገቢ መሸፈን ያቅተን ነበር። አሁን ግን አብዛኛውን ነገር ወደ ካፒታል ፕሮጀክት የማዞርና የራሳችንን ገቢ መጠቀም ደረጃ ደርሰናል። ስለዚህ ከዚህ ተነስን አብዛኞቹን ፕሮጀክቶቻችንን በተለይ የትራንስሚሽን ላይኖችን የትራንስሮችን በራሳችን ገቢ የመገንባት ስራዎችን አጠናክረን የቀጠልንበት ነው። አንድም ፕሮጀክት በዚህ ምክንያት እንዳይቋረጥ እንዳይቆም የማድረግ ስራ መስራት ችለናል። እጃችን ላይ ያለውን ሪሶርስ ኤፊሽንትሊ መጠቀም አለብን። ሪሶርስ ብለን ስናስብ አንደኛው የሰው ኃይል፣ ሁለተኛው ቅድም ያነሳሁት የክሪቲካል አሴቶች፣ ሶስተኛ ፕሮሰስ፣ አራተኛ የፋይናንስ አጠቃቀም፣ አምስተኛ አፕስትሪም ላይ ያሉት ሪሶርሶችን ዴማኔት አድርጋለን። ሌላኛው ኦፍኮርስ ፕሮሰስ ነው፣ ግን ከፕሮሰሱ ኢምፓክት ስላለው የሰፋ ኢምፓክት ስላለው ነጥረን ያወጣንበት ስጋት አስተዳደር ስርዓታችን እንዲፈተሽ ነው ያደረገው። ስለዚህ በእነዚህ ስድስት ዋና ዋና ጉዳዮች ላይ ቤዝ አድርገን ነው ኤፊሽንሲ ኢንኤፊሽንሲ ያለብን ኤሪያዎች እንዲለዩ ያደረግነው። በተለይ በ2008 የተቋሙ አጠቃላይ ሀብት ወይም አሴት የምንለው 426 ቢሊዮን ብር ገደማ ይገመት ነበር። በተጠናቀቀው በጀት ዓመት ማለትም በ2015 ደግሞ እንደምንመለከተው ከ615 ቢሊዮን ብር በላይ ተሻግሯል ማለት ነው። አጠቃላይ ከ2008 እስከ 2015 የተቋሙ ሀብት ምን ይመስል ነበር የሚለውን ደግሞ በግራፍ እንመልከት። የተቋሙ አጠቃላይ ሀብት እዚህ ግራፉ ላይ እንደምንመለከተው 2008 ላይ 426 ቢሊዮን ብር ገደማ ነበር። 2009 466 ቢሊዮን ገባ። ከዛ እያለ 2015 ላይ 615 ቢሊዮን ብር በላይ ሆኗል ማለት ነው አጠቃላይ የተቋሙ ሀብት። ይሄ ደግሞ የተቋማዊ ሪፎርም መሰራቱን ተከትሎ ኢትዮጵያ ኤሌክትሪክ ኃይል ማሳካት የቻለው ነው ማለት ነው። የተቋሙ የፋይናንስ ስርዓት ቀድሞ ከነበረው ወደ አዲሱ የፋይናንስ መርህ መሸጋገሩ
ቀድሞ ይቀርበበት ከነበረው የኦዲት ትችትና ሌሎች ችግሮች እንዲላቀቅ ማስችሎታል። የሚወጡ ወጪዎች ለተገቢው ስራ መዋላቸው ለማረጋገጥ በሲስተም ሰፖርት መደረግ አለበት የሚል ተቋሙ እንደምሮ አንድ ሲስተም SAP የምንለው ሲስተም አሁን ተግባራዊ ያለነው እንደተቀራየ የተቋማችን የከጋፓ ሰራር መንግስት ባስቀመጠው አቅጣጫ መሰረት ወደ IFRS የዓለም አቀፋዊ የሂሳብ ሪፖርት አቀራረብ ስርዓት ውስጥ ገብተን እየሰራን ያለነው። ትልቅ ጥያቄ የነበረው ኦዲት ላይ የሚነሱ ጥያቄዎች ነበሩ። ዲስክሌመር ማለት በኦዲት ላንጉዌጅ እዚ ላይ ነው አስተያየት መስጠት አልችልም። በጣም የገዘፈ መጥፎ ከዚህ በላይ የከፋው ሪፖርት አይሰጥም ነበር። ስለዚህ ይሄም ትልቅ የሪፎርም አጀንዳ ተሰርቶ ላለፉት 5 አመት በተከታታይ ክሊር የሚባለው ደግሞ ንጹህ የሪፖርት የኦዲት ሪፖርት የሚባለው እንዲወጣ ሆኗልና በዚህ መንግስት ላይ የሚያልፈውን ጫና እኛም ብድርም ሆነ ሌሎች ፋይናንሶችን ለመጠየቅ ስንሄድ የሚያጥሩብን ጫና ህዝብም እንደ ስቴክሆልደር ሲጠይቅ የሚኖረውን ጫና ሙሉ ለሙሉ ቀርፎ ከዚህ አቋያ በጣም ከበፊቱ በተሻለ ሁኔታ ነው። እንግዲህ በዚህ በ3 አመት ውስጥ በጣም የተሻሉ ነገሮች አሉ። መጀመሪያ ላይ የኦፕሬሽን ስራ ሁሉ ተበድረን መንከፍልበት ጊዜ ነበር። የብድር ወለድን ተበድረን እንከፍል ነበር። ፕሮጀክቶችን ተበድረን እንከፍል ነበር። ብድርን ራሱ ተበድረን እንከፍል ነበር። ሶ በጣም ቪሸስ ሰርክል የሚባለው ውስጥ ነበርን። ብድር ለመክፈል መበደር በጣም ወሰብሰብ ያደርጋል የፋይናንስ ተቋማትን ያሰራር ሂደትና ስለዚህ እነዚህ ሪፎርሞች ላይ በተጨባጭ ከተሰራ በኋላ አሁን ላይ ሙሉ ለሙሉ የኦፕሬሽን ወጪን በራስ መሸፈን ተችሏል። ትናንሽና መካከለኛ ፕሮጀክቶችን ሙሉ ለሙሉ በራስ መሸፈን ተችሏል። የትናንሽና መካከለኛ ብድሮችን በራስ መክፈል ተችሏል። የትናንሽና መካከለኛ ብድሮችን ወለድ በራስ መክፈል ደረጃ ላይ ተደርሷል። ግቤ ላይ የተሰሩ ስራዎች፣ አዳማ ላይ የተሰሩ ስራዎች በከፍተኛ ደረጃ የኛን የውጭ ምንዛሬ ቀንሷል። የውጭ ምንዛሬ ምንገዛውን እዚህ ሀገር ውስጥ መስራት መቻላችን ካለን ሪሶርስ መጠቀም መቻላችን የውጭ ምንዛሪያችንን አንደኛ እናድናለን። ሁለተኛ ደግሞ የሰራተኞች አቅም በየጊዜው ክሎታቸው እያደገ የፈጠራ አቅማቸው እያደገ በሚሄዱ ምክንያት በቀጣይ የሚገጥሙንም ችግሮች ደግሞ በራሳችን አቅም እየፈታን ብዙ ጊዜ የውጭ አማካሪዎችን አምጥተን የምንሰራቸውን ስራዎች እያሰጣ ነው። አንደኛ የውጭ ምንዛሬ እቃዎችን የምንገዛበት እያስቀረ ነው። ሁለተኛ ደግሞ የውጭ ኤክስፐርቶችን ቀጥረን አምጥተን የምንሰራበትን ስራ በራሳችን አቅም እየሰራ ነው። ስለዚህ እዚህ አካባቢ ያለው እንደገና ወጪ ከመቀነስ አንጻር ትልቅ ቫሊዩ አለው። ቀላል የሚባል ቫሊዩ አይደለም ያለው። ወጪ ለመቀነስ በሀገር ውስጥ እንዲሰሩ እያደረገ ነው። ለምሳሌ እስከ 400 ኪሎ ቮልት ከፍተኛ መስመርን ከዚህ ከገላን ተነስተን እስከ ግቤ 3 ወር ግቤ 2 ሲሄድ ያለውን እሱን ጨምሮ ሌሎች በርካታ የከፍተኛ መስመርና የሰብስቴሽን ስራዎችን በራስ አቅም እየገነባ ነው። ስለዚህ ለኮንትራክተር ይወጣ የነበረውን ለዛውም በውጭ ምንዛሬ ይወጣው ነው የነበረውን ወጪ እንዲቀንስ እየተደረገ ነው። ይሄንን አጠናክሮ ለማስከተል የዚህን ወጪ ለመቀነስ ይሄ አሁን በዳይሬክተሮች ደረጃ ተደራጅቶ እየሰራ ያለ ክፍል አለ። በደንብ ከዚህ የበለጠም ተደራጅቶ መስራት እንደሚችል ሁኔታዎች አመላካች ናቸው። አንዱ የውጭ ምንዛሬ ነው ማለት ነው። ብድርም ሲኬድ የራሱ ወጪ አለው። ኮንትራክተር ከኛ ሀገር አድርጉ፣ እቃ ከኛ ሀገር ግዙ፣ እንደዚህ የሚሉ ነገሮች ይኖራሉ። ብድሩም ሲመጣ ብቻውን የማይመጣቸው ነገሮች አሉና እነዚህን ሁሉ እንዲያስቀር የስራ እድልን በመፍጠር ተደራሽም ለመሆን የሀገር ውስጥ ኮንትራክተር በተለይም በራስ አቅም መገንባት መቻሉ ወጪን ከመቀነስ አኳያ ትልቅ አስተዋጽኦ አለው። እንደ ተቋምም እየተሰራበት ያለው ነገር ነው። ገቢን ለማሳደግና ወጪውን ለመቆጠብም መረጃ መሰብሰብ የሚያስችሉ ቴክኖሎጂዎችን በመጠቀም ላይ ነው። ተጠቃሚው ኦልሬዲ የወሩ ዳታ ይሄ ነው የሚለውን ፊገር እንዲያቀርባል። ስለዚህ የሚሸጠው ድርጅት ደግሞ ማለት ነው
ይሄና የወሩ ዳታ ይሄ ነው የሚለውን ዳታ ይዛል። ስለዚህ ትክክለኛ የሆነ ዳታዎችን በመያዝና ለሚጠቀሙ ሰዎችም በፕላናቸው መሰረት ይወራው ያላቸውን ዳታ በትክክለኛ ይዞ ያስቀምጣል። ስለዚህ ከዛኛው ይሄኛው የተሻለ ነው። 40 60 60% ከሚሰበሰበው ኢፒ ይወስዳል። 40%ቱን ኢዩ ነበር የሚወስደው። እሱን አይነት ስርዓት አቮይድ ማድረግ እንዲቻል በየጣቢያዎቻችን ከኢዩ ጋር ወይም ከአገልግሎት ጋር ሽያጭን በምንፈጽማቸው ቦታዎች ላይ ይሄኛል ስማርት ሜተር በመትከል እየለካን በዛ መሰረት ነው ቢል እያወጣን ያለ ነው። ስለዚህ ይሄ ከዚህ ፊት የነበረውን የሬቨኑ ሊኬጅ ወይንም ይሄ ብክነት አቮይድ ያደረግንበት ሁኔታ ነው ያለው። ስለዚህ አሰባሰባችንም በዛው ልክ የተሻለ ነው የሆነው። አሁን እኛ በአገር አቀፍ ደረጃ በሁሉም ቦታ ያለንን ኃይል ከተቋሙ ወጥቶ ለሽያጭ የሚቀርበውን ኃይል ስማርት ሜትሮች አሉን እናቃለን። አሁን ሙሉ ለሙሉ ማወቅ እንችላለን። የሚያስችለን ደረጃ ላይ ያለ ነው ማለት ነው። አሁን ብዙ ካፒታል የሚጠይቀውን ዘርፍ የሚመራው የኢትዮጵያ ኤሌክትሪክ ኃይል በየአመቱ የምርት መጠኑን እየጨመረ ቢሆንም ሀገሪቱ ካላት የኃይል ፍላጎት አንጻር በቂ ሊሆን አይችልም። በመሆኑም ግድቦች የተሻለ ምርት እንዲያመርቱ የማሻሻልና የማስፋፋት አዳዲስ ግድቦችንም የመገንባት ስራውን ሊከውን ይገባል። ተደራሽነታችን በሰፋ ቁጥር ገቢያችን የምንሸጠው እየጨመረ ስለሚሄድ ገቢን እንዲጨምር ያደርጋል። ከዚህ ደግሞ ከሀገር ውስጥ የተረፈውን ደግሞ ኤክስፖርት በማድረግ ለማንጣት እዛ ላይም ተጨማሪ ኢንቨስትመንቶች ተጠናክረው እንዲቀጥሉ ማድረጉ እንደ አንድ የሪፎርም አካል ተደርጎ ነው የተወሰደው። የነበረው ግድብ ግን ተጨማሪ ኃይል ማምረት እንዲችል ማድረግ ይቻላል፣ ተችሏል በዚህ ተቋም ማለት ነው። ያ አንዱ ነው። ሌላው ደግሞ አዳዲስ ግድቦች ተጠናቀው ወደ ስራ መግባታቸው የህዳሴንም መመልከት ይቻላል። ሌላው አሰራርን ኤፊሽንት ማድረግ በአግባቡ ገንዘብን ኮንትሮል ማድረግ ታዳሽ ኃይል የሀብት ጥረት የሌለባት እቺው ሀገር ኢትዮጵያ በዘርፉ የሚገባትን ጥቅም ታገኝ ዘንድም በሀገሪቱና በገበያ ያለውን መልካም እድል መተንተንና መጠቀም ከዚሁ ተቋም የሚጠበቅ ኃላፊነት ነው። እድል አለን። አሁን እነዚህ ዳታ ማይኒንግ ላይ የተሰማሩ ዓለም አቀፍ ኩባንያዎች እኛ ባጠና ነው በተለየ ታሪፍ በዶላር በሀገር ውስጥ ለመግዛት ብዙዎች ፍላጎት አሳይተዋል። የተወሰኑት ጋር ደግሞ ውል ተዋውለን ወደ ስራ እያስገባናቸው ነው ያለን። ስጋቱ እንዳለ ነው። ነገር ግን ደግሞ ያንን የምንመልስበት ሌላ መካኒዝም ደግሞ እኛም ያው አዘጋጅተናል ማለት ነው። ከትንሽ ጊዜ በኋላ እንደ ሀገርም ይሄ ተቋም ትልቅ የውጭ ምንዛሬ ገቢ የሚያስገኙት ተርታ ውስጥ በግንባር ቀደምነት የሚሰለፊ ተቋም ይሆናል ብዬ አስባለሁ። ምክንያቱም አሁን እያደረግን ያለ ነው ማርኬት የማስፋቱ ስራ ከጎረቤት ሀገሮች ጋር በከፍተኛ ደረጃ ተቋሙ ትኩረት ሰጥቶት እየሰራበት ያለበት ሁኔታ ስለሆነ ማርኬቱ እየሰፋ ሲሄድ በተለይ አሁን ግንባታው ኢንፍራስትራክቸሩ ተዘጋጅቷል፣ ማርኬቱን አፈላልጎ ወደዚያ መግባት ስለሆነ በከፍተኛ ደረጃ እንደ ሀገርም ጠቀሜታ ያለው የውጭ ምንዛሬ ገቢ ሊያስገኝ የሚችል ተቋም ይሆናል ብለን ነው የምናስበው። የኃይል ማመንጫ ጣቢያ፣ ማስተላለፊያ መስመር፣ ማከፋፊያ ጣቢያዎች ዳመ ናቸው እና እነዚህን በትክክል መጠበቅ ያስፈልጋል። ከምርታማነት አንጻር ቶሎ ፌል እንዳያደርጉ የማድረግ ስራ መሰራት አለበት። በዚህ ረገድ እዚህ ኮስት ሪዳክሽን እና ሬቨኑ ማክሲማይዜሽን ላይ እነዚህ ክሪቲካል አሴቶችን ማኔጅ የምናደርግበትን ሂደት በስፋት ነው የፈተሽ ነው። ለምሳሌ አንድ አሴት አኳየር ካረከው በኋላ ወይ ወደ ሲስተም ከገባ በኋላ ሊያገለግል የሚችልበት እድሜ አለ። 20 ዓመት ከሆነ 20 ዓመት ማገልገል አለበት። 30 ዓመት ከሆነ 30 ዓመት ማገልገል አለበት። በሚፈለገው ኤፊሽንሲ ነው የሚፈለገው ምርታማነት ማለት ነው። ስለዚህ ያን ማድረግ የሚቻለው ፕሮፐር የሆነ የሜንቴናንስ ወይም የጥገና ስራ ሲሰራ ነው። ስለዚህ ያንን ለማድረግ የሚያስችል ሲስተም መዘርጋት አለበት። ለምሳሌ ይሄ ብሬክዳውን ላይ ቤዝ ያደረገ ሜንቴናንስ ብዙ ጊዜ ሪኮመንድ አይደረግም፣ ኢመርጀንት ካልሆነ በስተቀር ማለት ነው። በአብዛኛው ሪላይቢሊቲ ላይ ቤዝ ያደረገ ሌትስ ሴይ አንድ ትራንስፎርመር ፕሮፐርሊ ማኔጅ ማድረግ ከቻልኩ ፌል የሚያደርግበትን ታይም ማወቅ እችላለሁ። ላይክዋይዝ ጀነሬተርም ልክ እንደዛው ማለት ነው። ሶ ይሄን ማድረግ የሚያስችሉን የሪላይቢሊቲ ላይ ቤዝ ያደረጉ የሜንቴናንስ ስርዓቶች አሉ። እነሱን አሁን ኢንትሮዲውስ ማድረግ ነው። ጀስት አንድ ሰው ሄዶ ጤናውን ደሆል አሁን ፔሪዲካሊ ይሄድ ዳያጎናይዝ ታደርጋለህ አለ። ልክ እንደዛ አሴቶቻችን ዳያጎናይዝ መደረግ አለባቸው እና አሴት ሄልዝ ኢንዴክሳቸው መውጣት መቻል አለበት። የተደራሽነት አድማሱን ከዓመት ወደ ዓመት እያስፋፋ የሚገኘው ተቋሙ በቀጣይም ለደቡብ ሱዳን፣ ሶማሊያ፣ ታንዛኒያና ሌሎች የአፍሪካ ሀገራት ለማዳረስ ብርቱ ስራ ላይ ይገኛል።
ከታንዛኒያ ጋር እንደዚሁ ድርድር የጀመርንበት ሁኔታ ነው ያለው። አይ ቲንክ በቀጥ ህዳሮት አሳሳካቢ ላይ ይቋጫል የሚል ግምት አለ። ስለዚህ ይሄም አንድ ገቢን ከማሳደግ አንፃር ሰፊ ስራ የተሰራበት ነው። ሌላው ከሶማሊያ ጋር ከሜልላንድ ሶማሌ ጋር እንደዚሁ ዶነሮች ፍላጎት ስላላቸው ከነሱ ጋር የኮኔክቲቪቲው ስራ ወረዲ ፋይናንሱን ሴኩሪቲ የሚሆን አይነት እንትን ያለው ኦፖርቹኒቲ ያለው እሱም ሲሰራ ወደዛ አክሰስ ምናሰፋው ወይንም ኤክስፓንድ እናረጋግጥበት ሜታ ነው ያለው። ሱዳንም ደቡብ ሱዳን ማለት ነው ሌሎች ሶማሊያም ሶማሌላንድ እንደዚህ አይነቶች ደግሞ ከዚህ ቀደም ፕሮሚሲንግ የሆኑ አካባቢዎች አሉ። ለነዚህ አካባቢዎች ሁሉ ማቅረብ እንቀጥላለን። ኢስት አፍሪካ ላይ ያሉ አካባቢዎችን በሙሉ ለማዳረስ ያው እንግዲህ ቆርጠን ተነስተናል ማለት ነው። ከኬንያ ሽያጭ ብቻ በየወሩ ወደ 7.8 ቢሊዮን ዩኤስዲ እናገኛለን ካረንትሊ። ከ3 አመት በኋላ ደግሞ ወደ ይሄን አመታዊ ስታየው ወደ 93 ሚሊዮን ዩኤስዲ አካባቢ ነው የሚሆነው። አሁን ያለውን ሽያጭ ኦልሞስት ደብል ነው የሚያደርገው። ከ3 አመት በኋላ ደግሞ ወደ 189 ሚሊዮን ዩኤስዲ የሚያድግበት ሁኔታ ነው ያለው። በቀጣይ 6 አመታት ደግሞ ወደ 224 ሚሊዮን ያድጋል። ይሄ ከኬንያ ብቻ ታሳቢ ተደርጎ ማለት ነው። ኤግዚስት ባደረጉት ገበያዎች ላይ ለምሳሌ በጅቡቲና በሱዳን ላይ ደግሞ ተጨማሪ አዲሽናል የግብይት ስምምነት ጀምረናል። ከጅቡቲ ጋር ባለው ሪሰንትሊ ጨርሰናል። በዚህ አመት ማለት ተደራድረን ኦልሬዲ የተፈረመበት ሁኔታ ነው ያለው ተጨማሪ ኃይል ለመውሰድ ማለት ነው። ከሱዳን ጋርም እንደዚህ አሁን ባለው ኮንፍሊክት ቆመ እንጂ 500 ኬቪ በመገንባት አሁንም የኃይል እንትኑ አቅርቦቱን ለመጨመር በስፋት እየተሰራ ያለበት ሁኔታ ነው። አሁን እየሸጥንለት ያለነው ኬንያ አሁን ከሚገዛው በላይ ነው ፍላጎቱ። ግን የመግዛት አቅሙ ደግሞ በራሱ የሚወሰን ነው። አለኝ አቅሙ አለኝ ይሄን ያህል መግዛት ይችላል ወይ ብሎ ከራሱ አንጻር የሚያዩ ነገር አለ። ከኛ ግን ያንን የሚፈልገውን ያህል ለማቅረብ አሁን እየወሰደ ካለው በላይ የማቅረብ አቅም አለን። አቅም ስላለን ነው በኬንያ ግሪድ ላይ አልፈን ወደ ታንዛኒያ ድርድር እያደረግን ያለ ነው። አጠገባችን ያለውን ሀገር ብቻ አይደለም እያየን ያለ ነው። ከጎረቤታችን ሀገር ተሻግሮ የጎረቤታችን ሀገር ግሪድ ተጠቅመን ወደ ሌላ ሀገር ለመሸጥ ሁሉ ጥረት እያደረግን ያለ ነው። በዚህ ሰዓት እንግዲህ ይህም ደግሞ አሁን የታንዛኒያ ምሳሌ እንደ ሰክሰስ የሚቆጠር ነው። አንድ ሀገር አቋርጠን ሄደን ሌላ ሀገር ለመሸጥ ከቻል ከታንዛኒያ ቀጥሎ ወደ ብሩንዲ መሄድ እንችላለን ማለት ነው። ያን እንግዲህ እየተጠቀምን ወደ ሌሎች ሀገሮች ተቋሙ በኃይል መሰረተ ልማት ዘርፍ ለሀገሪቱ ከፍተኛ የውጭ ምንዛሬ ከማስገኘትም ባለፈ የአፍሪካ የኤሌክትሪክ ኃይል ማዕከል የመሆን እቅድም ይዞ በመስራት ላይ ይገኛል። ያለን ሀብት አሁን ላይ ኢንቨስት የተደረገበት ፓወር ሀብ ኦፍ አፍሪካ ለመሆን እየተሰራ ነው ያለው። በዚህ በኢስት አፍሪካ ፓወር ፑል ላይም በሰፊው እየተሰራበት ያለ ነገር እንደሆነ የሚታወቅ ነው እና በዚህም ማህበራዊ ግንኙነትን ከፍ እያደረገ ይገኛል። እንግዲህ ይሄ ሀብ ይሆናል ብለን መስመሮችን ስንዘረጋ ወደ ኬንያ ሲዘረጋ ወደ ጅቡቲ ሲዘረጋ ወደ ሱዳን ሲዘረጋ የመሸጥ አላማ ብቻ ይዞ አይደለም የሚሆነው። ልክ በሌላው ዓለም እንዳለው የመግዛትም ሊሆን ይችላል ወይ ደግሞ አገራት ከአንድ አገር አቋርጠው ወደ ሌላ ሲሄዱ ተከራይተው እንዲሄዱ ሊያግዝ ይችላል። ስለዚህ መስመርን በማከራየትም ገቢ ሊገኝ ይችላል፣ እንደ ተጨማሪ ገቢ ሊሆን ይችላልና እንደ ኢትዮጵያ ኤሌክትሪክ ኃይል ይሄንን ለማሳካት በስትራቴጂ ውስጥ ተቀርጾ እየተሰራበት ያለ ጉዳይ መሆኑን ለመግለጽ ነው። ሪጅን ላይ ኮመን የሆነ ማርኬት እየተፈጠረ ነው። ኢስት አፍሪካን ፓወር ፑል ማለት ነው 11 ሀገሮችን አባል ያደረገ የማርኬት ስርዓት እየተዘረጋ ነው። ይሄ ማርኬት ኦልሞስት 11ቱንም ሀገሮች ማርኬታቸውን ታፕ እንድታደርግ የሚያስችልህ ማለት አቅም ነው ይፈጥራል። አስፋራስ አንተ ማመንጨት እስከቻልክ ድረስ ገበያ አይኖረኝም ብለህ ወይ ዲማንድ አይኖረኝም ብለህ ማታስብበት አይነት ማርኬት እየተፈጠረ ነው ያለው። ስለዚህ 11ቱንም ሀገሮች ማርኬት አክሰስ ማለት ይችላል። ይሄ ገበያ በራሱ ወደ ደቡብ አፍሪካ ኤክስፓንድ የሚያደርግበት ወደ ምዕራብ አፍሪካ እንደዚህ ኤክስፓንድ የሚያደርግበት ሁኔታ ነው ያለው። ስለዚህ እንደ ኮንቲኔንት ነው ማለት ነው። እዚህ የተወሰነ ኢትዮጵያ ብቻ ሳይሆን እንደ ሪጅን ከሪጅንም አልፎ እንደ ኮንቲኔንት ማርኬቱ ኤክስፓንድ እያደረገ ያለበት ሁኔታ ነው። ወደ ደቡብ ስቴት ኢቭን እነ ደቡብ አፍሪካ ስቲል ሼድ የሚያደርጉበት ሁኔታ ነው ያለው። ስለዚህ እዛ አካባቢ ላይ ገና በጣም ኤክስፕሎይት ያልተደረገ ሀይል የማንድ ነው ያለን። እኛ ደግሞ የማመንጨት ትልቅ አቅም አለን። ስለዚህ ያንን ማርኬት አክሰስ እንድናደርግ የሚያስችል በቢሊየኖች የተገነቡና ዱር ገደሉን አቆራርጠው የሚሄዱት ከ40 ሺህ በላይ የሚሆኑ የኃይል ተሸካሚ መስመርን ያነገቡ እነዚህ ምሰሶዎች አሉ። እነዚህ ምሰሶዎች አዳጊ ለሆነው ተቋምና ለሕዝቡ የታለመላቸውን ዓላማ ያሳኩ ዘንድ ደህንነታቸው ሊጠበቅ ይገባል። አንድ ታወር በሚወድቅበት ሰዓት ሕዝቡ ጨለማ መሆን ብቻ ሳይሆን ኩባንያውም በጣም ብዙ ኪሳራ እንደርስበት ኃይል አልሸጠም ማለት ነው።
بذا ساعات يهنين يمسكرات افشنتلي يمسرات لاي ما تكور بما تكور يسرعنا لنا يريتريك مقوارات امنام ساون النزنيان لما تكات اندقنا يميوس دوق زير الجمع ولتنيا بوجه من الزاري من نامتا تجمعري يهون يوجه من الزاري داگر چاران نامتاد. لمسالی اندوتا لی پول تسر رک مالت کزاغا تایزو اللہ کتمالی اون چلالی میتافو زاغا کتمالی لیسر رو میچنون اگر روچ بمولو دیسرابت میونو بتونی تانی اللہ ای پین دا ای پی بچالی میکوداو انداغر منناتاو کفتنیانو میونو بمیسر رک بات گزی لیل اوپشن ایلو زیو گستا تکاچو یا اللہ ماراج کوچنو امپورت مادر گیلو سو براسو صفی گزی میوستنو لازی امپاکتو اندی باچر گزی متاستکا کلو نگر آدنو منا برتسبو اندهابت اندراس خابت نو متقبل کرده بود. یه لمس کردی میچارم با یک کابیالوچ یه یاندان رو ایتی پی الکتریک های نبرتوچ یه نی نبرت ناتچو رو مهابرسبو اندی تابگاتچو آدرامالت فرلگالو. نان تمن دمیدی آدمو زیلای تن کراچوند سرولن یه سرچوند آلا چون نگالن گنی بلته. هزو یزی گن زابین دی نوراونا اندی تبک تنکراچون دت سرولن بزیو اگاتا می نانتنم آدران نلالن.